ሰላም ሰላም ጤና ይስጥልኝ ክብራን ቻናል ቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አሁኑኑ ቤተሰብ ይሁኑ። እንግዲህ ዛሬ ፓፓያ ስለ ፓፓያ ጥቅም እነግራችኋለሁ ማለት ነው። ፓፓያ እጅግ በጣም ጠቃሚና ለጤናችን በጣም ብዙ ጥቅም ያለው አትክልት ነው ወይም ፍራፍሬ ነው። ፓፓያ ለምን ይጠቅማል የሚለውን አብረን እናያለን ማለት ነው። እንግዲህ ፓፓያ ከሚሰጠው ጥቅም አንደኛው የምግብ መፈጨትን ይደግፋል። የዚህ ጣፋጭ ፍራፍሬ ጤናማ ጠቀሜታ አንዱ መፈጨትን የማስፋፋት ኃይሉና ፕሮቲንን ለማፍረስ የሚረዳ በፓፓያ ውስጥ የሚገኝ ኢንዛይም ነው። ሁሉም ጥቅሞች ለማሳካት ፍሬውን መመገብ ተመራጭ ነው። ይሁን እንጂ ተፈጥሮ የፓፓያ ጭማቂ ከምግብ መፍጨት ወይም ደግሞ የሆድ ድርቀት ጋር ተያይዘው ለሚመጡ ችግሮች የቤት ውስጥ መድኃኒት መሆኑ ይታወቃል። ሁለተኛውም መጥፎ የኮሌስትሮል መጠንን ይቀንሳል። ይህ አስደሳችና ማራኪ ፍራፍሬ ከፍተኛ መጠን ያለው ጸረ ኦክሳይድ ወይም ፋይበር ወይም ቫይታሚን የደም ቧንቧ ውስጥ ኮሌስትሮል እንዳይጨምር የሚከላከሉ ንጥረ ነገሮች አሉት። በዚህም ምክንያት የፓፓያ መመገብ የደም ቧንቧ ውስጥ የኮሌስትሮል ክምችት እንዳይከሰት ይከላከላል። የልብና የደም ቧንቧ ችግሮችን ያስወግዳል። እንዲሁም የፓፓያ ውስጥ የሚገኙ ኬሚካሎች ኮሌስትሮል ኦክሳይድን ይከላከላሉ። ሶስተኛው የስኳር በሽታን ይከላከላል። እንግዲህ ብዙ ምርመራዎች እንደሚያሳዩ ፓፓያ በደሞ ውስጥ ያሉን የስኳር መጠን የተረጋጋ እንዲሆን ሊረዳ ይችላል። የስኳር በሽታን ለመከላከል ከፍተኛ የፋይበር ባለው ይዘት ምክንያት ኮሌስትሮልን በማስወገድ እና ኮሌስትሮልን ከሰውነታችን በማራቅ ይከላከልናል ማለት ነው። አራተኛ ካንሰርንም ይከላከላል። ፓፓያ ካንሰርን ለመከላከል የሚረዳ ምግብ ነው። ጸረ ኦክሳይዶቹ ለዚህ በሽታ ልማትና እድገት አስተዋጽኦ የሚያደርጉ ነፃ አከርካሪዎችን ለመቀነስ ስለሚረዱ ነው። ሌላኛው የቆዳ ጤናችን ያሻሽላል። ፓፓያ ቆዳን ይንከባከባል፣ ምክንያቱም የሚያነቃቃ ወኪል ሆኖ ይሰራል። ስለሆነም በብዙ መዋቢያዎች ውስጥ ጥቅም ላይ ይውላል። በተጨማሪም ይህ ፍሬ የሞቱ ሴሎችን ያስወግዳል እና ቆዳን ስለሚያጸዳ በቤት ጭንብል ውስጥ ብዙ ሰዎች ይጠቀሙበታል። እንግዲህ ክቡራን ቤተሰቦች ዛሬ ይዤላችሁ የመጣው ስለ ፓፓያ ጥቅም ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። መልካም ቀን ይሁንላችሁ።